ክቡራትና ክቡራን ወደ መጀመሪያ እንግዳዬ ያልፋለሁ። ጊዜው ላይ በጣም አነጋጋሪ ነው የአባይ ጉዳይ። በኢትዮጵያ ወገን ከሚደራደሩት ወገኖች መካከል የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አንዱ ናቸው። የሰይፉ በኢቢኤስ እንግዳ ሆናለሁ ስላሉኝ ከልቤ ነው የማመሰግናቸው። ሞቅ አድርጋችሁ ተቀበሏቸው። ዶክተር ኢንጂነር ወደ መድረኩ። ዶክተር ያው እንግዲህ የውሃ ሚኒስትርም ስለሆኑ ግብዣዬ ውሃ ይሆናል። እሺ፣ አመሰግናለሁ። እንደው ውሃ ህይወት ነው። ውሃ ህይወት ነው። ለዛም ነው እንግዲህ የውሃ ሚኒስትር መሆን እንግዲህ የህይወት ሚኒስትር እንደመሆን ነው። ትክክል አይደል? በጣም ኑሮ አሜሪካ ነበር። ወል የተወሰነ ጊዜ አንድ 3 አመት 3 አመት በስራ ምክንያት ኒውዮርክ ኖር ያለው። ኒውዮርከር እንግዲህ ኒውዮርክ በጣም የፈጣኖች ሀገር ነው። ሰውም ይልበት ሀገር ነው። እዲህ በግል ባህሪው ሳስበው እርሶን ደግሞ ካልም ያርጉ ይመስለኛልና የኒውዮርክ ፍጥነትና የርሶ በጣም ዲሰንት መሆን አልተጋጨም ወይ? ረጋ ማለት ወል እርጋታ ስትሰራ ረጋ ብለህ ትሰራለህ፣ ግን ስትኖር ደግሞ ፈጠን ተሯሩጠ ስለዚህ ነው የምትኖረው። ተስማምቼ ነበር ከኒውዮርክ ጋር እያሉኝ ነው። አዎ፣ በጣም አዎ። ኒውዮርክ እና እንደ ለንደን አይነት ሀገሮች የሚመቹ ናቸው ለብዙ ነገር፣ ልጠላው አትችልም። እንደኔ አይነት ሾዎችም አሉ እዛ ኒውዮርክ ውስጥ። በጣም በጣም ሰፊ ነው። በነገራችን ላይ እንኳን ጋበዝከኝ እዚህ የመጣሁበት በተለይ የህዳሴ ግድባችን ኢምፖርታንት ቶፒክ ነው። በአሁኑ ጊዜ በስፋት በሀገራችን ውስጥ እየተነጋገርን ያለ ነው። በዓለም አቀፍ ደረጃም እንደዚሁ ትልቅ ትኩረት ተሰጥቶት የሚታይ ነገር ስለሆነ ያንተ ኮንስቲትዌንሲ አድማጮች ደግሞ ብዙዎቹ ወጣቶች፣ አርቲስቶች ስለሆኑ እንደው እንዲይዙት እንዲያውቁ ስለ ጉዳዩ እንዲያውቁትና እነሱም የበኩላቸውን አስተዋጽኦ እንዲያደርጉ። በዚህ አጋጣሚ መላው ተመልካቾቼ ዶክተር ኢንጂነር ስለሺ እሺ ብለው እንግዳይ ስለሆኑ በዚህ አጋጣሚ ላመስግናቸው ብዬ ነው። አመስግኑልኝ። አዎ፣ ደስ ብሎኛል። ምክንያቱም ግብጻውያን ከታዋቂ ከልጅ እስከ አዋቂው በግድቡ ዙሪያ በደንብ በእውቀትና በቃ በፍቅር ያወራል። እኛ ሀገር አባይን ግድቡን እናቀዋለን፣ ግን የነሱን ያህል እናንተ ናችሁ ስለ ግድቡ በደንብ እያወራችሁ ያላችሁትና እንደው ያለውን ነገር ለእኛም አካፍሉ ብዬ ነው የጋበዝኩት። እኔም በጣም አመሰግናለሁ። ምክንያቱም በዚህ ዙሪያ ያንተ አድማጮች በጣም አስፈላጊዎች ናቸው። ኪነ ጥበቡ ላይ፣ አርቶች፣ ሙዚቃ ላይ የሚሰሩ የመሳሰሉት ሁሉ ስለ ግድባችን የመጀመሪያ አጀንዳ አድርገው እንደ ሌላው ህብረተሰብ ሁሉ ሊሰሩበት ይገባል። ለዚህም ነው እኔም እዚህ ድረስ መጥቼ አንዳንድ ሀሳቦች ለማካፈል የፈለግኩት። አሁን ሞቅ ያለው የወቅቱ ዲስከሽን አባይና ግድቡ ነው። እንደውም በዓለምም አዎ፣ ኢትስ ማይ ዳም የሚለው የእርሱ አባባል አሁን የብዙዎችን ቀልብ ስቦ እንደውም የጉዳዩ አጀንዳ መግለጫ ሆኗል እና ኢትስ ማይ ዳም ያሉበትን አጋጣሚ አስታውስቷል። አዎ፣ በደንብ አስታውሳለሁ። ያ ጥያቄ የተነሳው ከአንድ ከውጭ ጋዜጠኛ ነው። ምክንያቱ ደግሞ አንድ በጣም አስቸጋሪና ትክክል ያልሆነ የግብጽ ጥያቄ ነው። ጥያቄው ምንድን ነው? ይህንን ግድብ ማን ነው ኦፕሬት የሚያደርገው የሚል ጥያቄ ስታቀርብልኝ ምን አስበሽ ነው? ግድቡ እኮ እኔ ነው እኔ ነኛ ኦፕሬት ማደርገው የሚል መልስ ነው። ስለዚህ ያንኑ እንደ ሃሽታግ ተወስዶ ኢትስ ማይ ዳም የሚለው ወጣ። ይሄ ግድብ ኢንዲቪጁዋሊ ስንነጋገር የእኔ ግድብ ነው፣ በጋራ ሆነን ስናወራ የእኛ ግድብ ነው፣ እንደ ኢትዮጵያውያኖች ስናወራ ደግሞ ኢትዮጵያዊ ግድብ ነው። ስለዚህ ኢትስ አወር ዳም የኢትዮጵያውያኖች ግድብ ነው። በሀገርም በውጭም ያሉት አዋጥተው እውቀታቸውን፣ ጉልበታቸውን፣ ሀብታቸውን አሰባስበው የሚሰሩት ግድብ ስለሆነ የሁላችንም አይደለም። እንደው ከድርድሩ ከመጀመሪያው ልጀምር። ዶክተር ስትሄዱ ራሱ ለግብፃውያን ሞቅ ያለ አቀባበል፣ ለእኛ የልዑክ ቡድን ደግሞ ቀዝቀዝ ያለ፣ እንደውም በቪዚተሮች በጎብኚዎች በር ነው የገባችሁት ይባላል። እውነት ነው? እሱ እንኳ ብዙ ለእኛ ኢምፖርታንስ የምንሰጠውም አይደለም።
እንዳጣያቁ ነው። ለምሳሌ የኛ ሀገር ኤምባሲ ዛለው በፕሮቶኮል በደንብ ተጠብቆ በሞተርኬድ እንስተናገድ ብለው ጥያቄ ካቀረበ ይደረጋል። እነሱም ያደርጋሉ። የዲፕሎማቲክ ቻናል ነው። በወቅቱ የመጀመሪያው ጉዞ ወቅት አልተጠየቀም። ተጫውተን ነበር ከአምባሳደራችን ጋር። በሁለተኛው ዙር ግን ተመሳሳይ ነገር አድርገዋል። እና የኛ ለመጠየቅ እንጂ ሁልጊዜም የሚደረግ ነገር በተለይ ውጭ ጉዳይ ሚኒስትሮች መሪዎች ሲጎበኙ አንድ ነገር ያን አይነት መስተንግዶ አለ። ከገባችሁ በኋላ ከዶናልድ ትራምፕ ጋር ያለው ንግግር ላይ እንደውም አንድ ፎቶ ላሳየውት እርሶ ቀያስረዱ። ዶናልድ ትራምፕ ስለ ግድቡ ያውቁ ነበር? ፕሬዚዳንቱ ሲጀመር እሳቸውን ወደ 40 ደቂቃ ያህል እንግዲህ ሶስቱ አገራት ውጭ ጉዳይ ሚኒስትሮችና የውሃ ሚኒስትሮች አንድ ላይ ሆነን አግኝተናቸው ነበር። ያው ትሬዥሪ ሴክሬታሪ እና ጃሬድ ኩሽነር የመሳሰሉት የሴኩሪቲ አድቫይዘሮቻቸው ባሉበት ተገናኝተን ነበር እና ገብተን እሳቸው የሚመስላቸውን ለእኛ ሲገልጹ ፕሬዚዳንቱ የተሰጣቸው መረጃ በቂ አልነበረም፣ ትክክልም አልነበረም። በአንዳንድ ጉዳዮች ላይ ለምሳሌ ግድቡ ሙሉ በሙሉ ውሃውን የሚያቆም አድርጎ የተሳለ ነገር አለ። ይገደባል፣ ከዛ ውሃ ወደ የትም አይሄድም። ዳውን ስትሪም ያሉት ሀገሮች ውሃ ያገኙ እንደዛ ነበር የሚያውቁት ሳቸው። እንዲህ ከሆነ ይሄ ግድብ ጦርነት ያስነሳል በመካከላቸው ብለዋል። አይደለም እኛ ደግሞ ብዙ ነገር እሳቸው የተሰማቸውን ስለ ግድቡ የሚያውቁትን ከገለጹልን በኋላ ለመሆኑ ግድቡ ጥቅሙ ምንድን ነው የሚል መጀመሪያ ሱዳንን ጠየቁ። የሱዳን ውጭ ጉዳይ ሚኒስትር ይህን ሲገልጹ ግድቡ ከፍተኛ ደረጃ ሱዳንን ይጠቅማል፣ ቀደም ብሎ ካለው ተከዜ ላይ ገድበን ሱዳን የጠቀመችበትን ስለሚያውቁ በዚህም በህዳሴ ግድብ በኩል የሚገደበው ግድብ ከ20 ኪሎ ሜትር ከነሱ ርቀት ላይ ያለ ያው ሱዳንም ከኛው እኩል ወይም የበለጠ ልትጠቀምበት የምትችል መሆኑን የሚያመላክት አንደኛ አሉ። የተስተካከለ ውሃ ተገድቦ የሚመጣው የተስተካከለ መልቱ ሙሉ የተስተካከለ ውሃ ሲመጣ ሱዳን ልማቷን በስፋት ልትሰራበት ትችላለች። ግብርናን በተመለከተ የውሃ ድርሻዋን በአግባቡ ለመጠቀም ትልቅ እድል ይከፍትላታል። ሁለተኛ ህዝባችን በጎርፍ በስፋት በየአመቱ የሚጠቃ ስለሆነ ያንን ጎርፍ ለመያዝ የሚችል ግድብ ያልሰራን ስለሆነ ይሄ ግድብ ያን ውሃ በማቆየት በጎርፍ አገሪቷ እንዳትጠቃ ይጠቅመናል። ሶስተኛ በጣም ርካሽ የሆነ ኤሌክትሪክሲቲ ስለሚያመነጭ ለሱዳንም በጥሩ ዋጋ ማግኘት እንችላለን፣ ለሌሎች ሀገሮችም በአካባቢ ላሉት ሁሉ ይጠቅማል የሚል ግልጽ የሆነ መረጃ ለፕሬዚዳንቱ ሰጧቸው። የግብፁን የውጭ ጉዳይ ሚኒስትርም ጠየቁ እንደዛው። ያው እየወነጀሉን ስለሆነ ምንም ፖዘቲቭ ሳይዱን ወይም ጥሩን በጎን ነገር መናገር አልፈለጉም። አይ እንደውም ሱዳንን እንዲህ ግድቡ ሴፍሊ ካልተሰራ አደጋ ሊያመጣ ይችላል የሚል እሱንማ ብለን እንግዲህ የእኛ ተራ ሲደርስ ለእናንተስ ምን ይጠቅማል ነው እሳቸው ያሉትን አንዳንዱ ነገር ማስተካከያ ሀሳቦች በስፋት አቀረብን። ግድቡ ቀድሞ ነገር ውሃ ሙሉ በሙሉ አያቆምም። እየሰራን ያለነው ቴክኖሎጂ በበቂ ሁኔታ ውሃውን ወደ ታች ማስተላለፍ ይችላል። አንድ ያ ነው። ሁለተኛ ስንሞላም የተመጣጠነ ውሃ በመያዝ ብቻ ከ4-7 ዓመት የሚወስድ ጊዜ ወስደን እንጂ በቀጥታ ውሃውን ዘግተን አይደለም። ውሃውን እያሳለፍን በቂ ውሃ እያሳለፍን ነገር ግን ደግሞ የእኛን ድርሻ እያጠራቀምን የምንሄድበት ነው። ላነሱት ጉዳት ሊያመጣ ይችላል ወደ ሱዳን ላሉት የውጭ ጉዳይ ሚኒስትሩ እንደዛ ሳይሆን ይሄንን በተገቢ ሁኔታ ያጠናል። ስናጠናም በፈረንጆች አቆጣጠር ከ2012 እስከ 13 ድረስ ሁለቱ ሀገሮች ኮንሰርን አለን ብለው በመጡበት ጊዜ ኢንተርናሽናል ፓነል ኦፍ ኤክስፐርትስ ዓለም አቀፍ ኤክስፐርቶች አሰባስበን ግብጾችም ሱዳኖችም አብረው ቁጭ ብለው ስለ ግድቡ
በጣም በጥሩ ሳይንስ የተሰራ ዲዛይኑ የተዘጋጀ መሆኑን ተረድተው 150 ዶክመንት ሰጥተናቸው ኢቫሉዌት አድርገው ችግር የሌለበት መሆኑን በዚሁ ኳሊቲ እየተሰራ እንዲቀጥል ምክር ሀሳብ ሰጥተው፣ ነገር ግን ታችኛው ሀገር ላይ የሚመጡ ተጽዕኖች ማህበራዊና አካባቢያዊ የውሃው መጠን በአንድ ጊዜ በብዛት የሚመጣ የነበረው ውሃ አመቱ ሙሉ ፍሰቱ ሲስተካከል የሚያመጣው የአካባቢ ተጽዕኖ ካለ እነሱ ዳታውን ከአገሮቹ ከተስማሙ ከሱዳንም ከግብፅም ወስዳችሁ እንደገና እዩት ነው እንጂ ያሉት ግድቡ አይጠቅምም፣ ግድቡ ጉዳት ያመጣል ብለው አልነበረም። እነኚህን ሁሉ አስረዳል። በመሀል ስለ አሸማጋይነት አሁን እኛ መሪዎቻችን የእኛ ፕራይም ሚኒስትር እና የግብፁ ፕሬዚዳንት በቅርቡ ሶቼ ላይ ራሻ ተገናኝተዋል። በዛን ጊዜ የሰጡት አራት ስብሰባዎች በቴክኒክ ደረጃ ይጠናቀቅና ከዛ በኋላ እናየዋለን ነው ያሉት። አሁን አሸማጋይ አንፈልግም የሚል እሳቸውም ባሉበት ሌሎቹም በሚያዳምጡበት ተነጋገርን። መልካም እንግዲህ ብዙ ነገር አስረዳን። እነኚህ ይሄ ዳም ራሱ የሚሰራበት ቦታ ቀድሞ የአሜሪካ ቢሮ ኦፍ ሬክላሜሽን የሚባል በ1960ዎቹ በኃይለ ሥላሴ ዘመን የተጠና መሆኑን የማስረዳት፣ የኢትዮጵያ ሕዝብ ደግሞ እንደ ግብፅ 98% ኤሌክትሪክሲቲ የምታገኝ ሀገር ነች፣ ኢትዮጵያ ደግሞ ገና 44% ላይ ነን። ይሄ ግድብ በጣም ያስፈልገናል፣ እንሰራለን፣ ኢነርጂ ማመንጨት እንፈልጋለን፣ ኢኮኖሚያችንን መገንባት እንፈልጋለን የሚሉ በርካታ ነገሮች አስረዳን በስፋት። ይሄ በጣም አስፈላጊ መሆኑን ግን አማራጭ ኢነርጂ የለም ወይ የሚል ጥያቄም እያነሳሉ በመሀል። ለምሳሌ እንደ ኒውክሌር አይነት እኛ ያን ቴክኖሎጂ ፕሮሰስ እንደማናደርግ ቴክኖሎጂ ግድቡን አቁሙና ኒውክሌርን አቁሙም አላሉም። እንደዛ አማራጭ አልፈለጋችሁም ወይ? ለምን ትገድባላችሁ? ለእኛ ደግሞ ትልቁ ፖቴንሻል ያለው ቴክኖሎጂው ማቹር ያደረገ ቴክኖሎጂው የበለጸገና በቀላሉ የምንሰራው ግድብ ነው፣ የውሃ ኃይል ነው ማመንጨት የምንችለው የሚለውን የማስረዳት ስራዎች ከሰራን በኋላ እሳቸውም ሀሳባቸውን ለወጡ። አይ እንግዲያው እኔም እንዲህ አይነት ግድብ ሃይድሮ ዳም እወዳለሁ አሉ። እንደውም ሲመረቅ በጠሩኝ አብረን ሪባን እንቆርጣለን የሚል የመጨረሻ። እንደዚህ ካሉ በኋላ ታዲያ መግለጫውና ይሄ ነገር አይጋጭም? ከመግለጫው ከእሳቸው ጋር የሚያያዝ አይደለም። እንግዲህ ስራ እሳቸው ሳያውቁት ግን ይሆናል። ምን አሉ? የወርልድ ባንክ ፕሬዚዳንትም ነበሩ፣ ሴክሬታሪውም ነበሩ። እንግዲህ ከሰዓት በኋላ ከምሳ በኋላ እናንተ አንድ ላይ ተገናኙና ይህን ነገር የምትስማሙበትን በደንብ እዩት አሉ። ያን አሳይመንት ሰጡ እና ትሬዥሪ ቢሮ ሄድን።